አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ አድማጭ ተመልካቾች በሙሉ እንዴት ናችሁ? እኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ኢንሻአላህ እንግዲህ በብዙዎቻችሁ ጥያቄ መሰረት በጅብሰም ስራ ላይ ትኩረት አድርጌ ባለሙያም ይዤ ቀርብ ያለሁኝ። እንግዲህ ብዙዎቻችሁ ናችሁ የጅብሰም ቤታችንን በጅብሰም ማሰራትን እንፈልጋለን ያላችሁ፣ በያላችሁበት ማለት ነው ናችሁ ቤታችሁን ጽድት ባለ አስተማማኝ በሆነ መልኩ በጅብሰም ማሰራት የምትፈልጉ እህት ወንድሞች አላችሁ። ብዙዎቻችሁ አናግራችሁኛል በደሴ ዙሪያ፣ እንደዚሁም ደግሞ በአዲስ አበባ ጨምሮ በተለያዩ ሀገራቶች ላይ እየሄዱ የሚሰሩ የጅብሰም ባለሙያዎችን ፕሊስ አቅርብልን ብላችሁ ነበር። ወንድማችንን ይዤላችሁ ቀርብ ያለው ከእሱ ጋር ያደረግኩት አሪፍ ቆይታ አለ። በሚሰራበት ቦታ ላይ አሁን ኮንትራት ይዞ እየሰራ በሚገኝበት ቤት ላይ ነው። የቤቱንም ሁኔታ አቀርብላችኋለሁ። ኢንሻላህ ደግሞ በሌላ ጊዜ ከሰራው በኋላ ደግሞ ያለውን ነገር ትክክለኛውን ነገር የማሳያችሁ ይሆናል። የሙያውን ደረጃና የሙያውን ብቃት መልሼ የማስመለክታችሁ ይሆናል። ኢንሻላህ ሁላችሁም ከኔ ጋር ስለሆናችሁ ከልብ አመሰግናለሁ። ሁላችሁም ይህንን ቪዲዮ ላይክ ላይክ እያደረጋችሁ የልጁን ደግሞ ሀሳብ አስተያየት እየሰማችሁ የምትፈልጉ ሰዎች ደግሞ ከታች ዲስክሪፕሽን ቦክስ ላይ እንዲሁም ደግሞ የኮመንት የመጀመሪያው ቦታ ላይ የማስቀምጥላችሁ የቴሌግራም ቻናል አለ። ያንን የቴሌግራም ቻናል እየነካችሁ ሊንኩን ማለት ነው በመግባት ስልክ ቁጥር ይቀመጥላችኋል። ከቴሌግራም ቻናሉ ላይ ስልክ ቁጥር እየወሰዳችሁ የፈለጋችሁት ሀገር ላይ ትዕዛዝ ማዘዝ ትችላላችሁ። እንዲሁም ከጉግል ላይ እያወረዳችሁ የተለያዩ ዲዛይኖችን ብታመጡ በዛ ዲዛይን መሰረት የምትፈልጉትን ስራ ይሰራላችኋል። ነገር ግን እዚህ ጋር ማወቅ ያለባችሁ ከጉግል ላይ የሚወርዱ የተለያዩ ዘመናዊ የሆኑ ዲዛይኖችን ስትመርጡ በጣም ማቴሪያሎች ይፈጃሉ፣ ዋጋቸውም ላቅ ያለ ነው። ይህንን ቀድሜ ከሱ የወሰድኩት ምላሽ ስለሆነ ቀድሜ ላሳውቃችሁ ብዬ ነው። ብዙዎቻችሁ ከጉግል ላይ አውርዳችሁ ቀለል ባለመልኩ የምታስቧላችሁ እና ይህ ነገር እንደሚታወቀው ውድ ነው፣ ግን ደግሞ ውበት አለው። ውበት ከፈለጋችሁ ብር ማውጣት አለባችሁ። አሊያም ደግሞ እንደ በተለመዱት ቀለል ባሉ ዲዛይኖች ቀለል ባሉ ሳንቲሞች ማሰራት ትችላላችሁ። ምርጫው የእናንተ ነው። የምትፈልጉትን ምርጫ ምረጡ። ከዚያ በኋላ በሚቀመጥላችሁ የቴሌግራም ቻናል እየገባችሁ ስልክ ቁጥር እየወሰዳችሁ መልእክታችሁን ማስተላለፍ ትችላላችሁ። እሺ፣ አሁን ወደ ባለሙያው እንገባለን። ወንድሜ እንግዲህ ስምህን ታስተዋውቀናለህ፣ እንዲሁም ደግሞ የሰራኸው ስራ ለምን ያክል አመት ነው ይህንን ስራ የሰራኸው የሚለውን ዝርዝር መረጃ ለቻናላችን ቤተሰቦች ታስተዋውቅልናለህ። ያው እኔ ኑር ባለ ስሜ ጅብሰም ባለሙያ ነኝ። እስከ ወደ 10 ዓመት የሚሆን በዚህ ስራ ቆይቻለሁ። በርካታ ልጆችም ከኔ ጋር ባለሙያ ሆነው ወጥተዋል። አሁንም የሚሰሩ የሚገኞች አሉ እና ያው ጅብሰም ስራ በጥቅሉ ሰዎች ያው በፈለጉ በአሁን ሰዓት ዘመናዊ ነው። ሰዎች በፈለጉበት ቅርጽ እና በፈለጉበት መልክ ሰርተን በአስተማማኝ ዋስትና በፍጥነትም ጭምር ማስረከብ እንችላለን። እና የምትመቹ ሂደቱ ዲዛይን ከጉግልም አውርዶ ሊሆን ይችላል። ያው ከተለያዩ ኢንተርኔት ተጠቅመው አውርዶ ስራ በሚበት ሰዓት እና ኖርማል የሚሰራው ይለያያሉ። ደህና እነዛ ውድ ናቸው፣ መልካቸውም ያምራል። ፕላስ የሚከፈልባቸውን ብር ከዚህ ላይ የተሻለ ነው። ምክንያቱም ማቴሪያል ብዙ ማቴሪያሎችን እኛ ስለምንጠቀም ያንዘጋ ነገሮችን ታሳቢ ያደረገ ስራ ነው የሚሰራው። እና በዚህ እንደምንዝም ታች ከሆነ የሚሰሩት ልጆች የእኔ ባለሙያ ነው። ይህን ልጆች ናቸው ለደም ሰዎች ናቸው። አሁን እዚህ ኮንትራት ይዘን በሚሰራበት ሁኔታ መስጠት ስላንትን ስላየህን በጣም ደስተኛ ነን። ደስ ተሰምተን ነው። ኦኬ፣ እኛም እናመሰግናለን። በተጨማሪም ደግሞ አንድ ቤትን ይዘህ ለምሳሌ 65 ቆርቆሮ ሊሆን ይችላል፣ ወይንም ደግሞ 70 ቆርቆሮ ሊሆን ይችላል ቤቱ። ይህንን ቤት ኮንትራክት ከያዝክበት ጀምሮ ለማጠናቀቅ ምን ያክል ጊዜ ያስፈልግሃል? እንግዲህ እሱ የቤት ሁኔታ ይወስነዋል። ትላልቅ ቤቶች አሉ፣ መካከለኛ ቤቶችም አሉ፣ ያው ትንሽ የሚባሉ ቤቶችም አሉ። ቢያንስ ምርት ይመረታል። መጀመሪያ ምርቱ ተመርቶ እስከሚደርስ እንዳይሰነጠቅ አንድ ሳምንት ያክልሃል። ትንሽ መድረቅ ያስፈልገዋል። ከደረቀ በኋላ ቢያንስ 10 ቀን 15 ቀን ድረስ ያው እኛ ሰቅለን ሻክ የሚባል አለ፣ ሻክን ተሰጥቶ ሁሉም አልቀው እናጠናቅቃለን። ከዛ ከተወሰነ ቀን ከደረቀ በኋላ ነው እንደገና ቀለም ይቀባል። ያው ሰዎች አሳክበን እንወጣለን። ኦኬ፣ ያው እንደ ቤት ሁኔታ ነው። ምትዝ ጊዜ ትልቅ ቤት ከሆነ ወርም ሊወስድ ይችላል፣ ሁለት ወርም ሊወስድ ሊሆን ይችላል። የቤት ሁኔታ አይታወቅም። ትላልቅ ቤቶች አሉ፣ መካከለኛ ቢያንስ አንተ የምታውቅ ቤቶች በ20 ቀን ውስጥ በ25 ቀን ውስጥ ኦልሞስት የሚያውቁ ሊሆኑ ይችላሉ። ብዙዎቻችሁ እኛን ከማናገራችሁ በፊት
ልብ ልትሉት የሚገባ ነገር ቢኖር ያካባቢያችሁን ወይንም ደግሞ የትራንስፖርት ፍሰቱንም ታሳቢ ማድረግ አለባችሁ። ምክንያቱም አሁን አንድ ቦታ ላይ ባጃጅ ሊሆን ይችላል፣ መኪና ሊሆን ይችላል፣ ጅብሰሞችን ይዞ በቀላሉ የሚገባበት ቦታና እንዲሁም ደግሞ በጣም የሚጋነን ክፍያ የሚጠይቁ ሀገራቶች አሉ። እና እነሱንም ታሳቢ ልታደርጉ ይገባል። በዚህ አጋጣሚ የት ሀገር ነው ሂደህ ትራንስፖርት በብዛት የምትጠየቅበት? ማለት አንድ ኩንታል ጅብሰምን በብዙ ብር የምትጠየቅበት እንዲሁም ደግሞ የትራንስፖርት እጥረት ያጋጠመ የት ሀገር ላይ ሂደህ ነው? አልስላላ አንዳንድ ቦታ ላይ ያው ወደ ወረኢሉ ይባላል ተሰራ እዛ ያው ማም ታክሲዎች እና መኪናም ስለሌለ ያው በጋሪ ምናምን በተጨማሪ የሚሄደው እነሱ ብዙ ስራ ያንጓትታል፣ ብዙ አንጓትቶብኛል። አንድ ኩንታል እስከ 40 ብር 50 ብር ስራሱን የሚጠይቁበት ጊዜ አለ። እና እዛም ከተማ ውስጥ መስንሰራ ለቢያንስ ለአንድ ኩንታል በዛ ቢባል 15 ብር የሚጠይቁበት ጊዜ አለ። ያሁን ተነጋግረህ ከሄድከው በኋላ ከሰዎች ጋር ተነጋግረህ ከሄድከው በኋላ ጭማሪው ስለሆነ ያን ጭማሪ በራሳችን ግዴታ ከበር የምናደርግበት ጊዜም ይኖራል። አንዳንድ ነገሮች ቦታዎች ሳታል የተለያዩ ሰዎች ራሱ ያው ለእኛም ተጽዕኖ እንዳላቸው በዚህ አጋጣሚ ማወቅ ይኖርባል። ኦኬ፣ ስለዚህ እኔ የሚያልኳችሁ ነገር አሁን እሱም መጣላችሁ የትራፊክ ፍሰቱን ወይንም ደግሞ የትራንስፖርት አገልግሎት በሰፊው እንዳለ እሱን ነገር ታሳቢ ማድረግ አለባችሁ። በተጨማሪም ደግሞ የሚገባበት ጅብሰሙ ወይንም ደግሞ ቃጫው የሚገባበት ቦታ ንጹህ፣ ባጃጁ እበራፉ ድረስ የሚወስደው መሆን መቻል አለበት። ምክንያቱም ከዛ እቤቱ ሳይደርስ በጭቃ ምክንያት ሊሆን ይችላል፣ በቦታው ገረገንቲ አማ ቦታ ሊሆን ይችላል፣ ራቅ ብሎ ከቆመ ሰራተኛ ብዙ ብር ነው የሚጠይቀው። ይህንን እኔ በተግባር የማውቀውም ያየሁትም ነገር ስለሆነ ነው ግልጽ አድርጌ ልነግራችሁ የወደድኩት። ስለዚህ እናንተ ይህንን ነገር ታሳቢ አድርጋችሁ ሁሉንም ነገር በተገቢው ትክክለኛ ኢንፎርሜሽን ነግራችሁ ትክክለኛ የምንጠይቃችሁን ነገር በትክክል ተናግራችሁ ማሰራት ይኖርባችኋል። እንግዲህ በተለያዩ ቦታዎች ላይ ሰራተኞችን እየላኩኝ ያሰራዋችኋሉ። ወደ ባቲ፣ ወደ ሰላም በነበረበት ሰዓትም ደግሞ ወደ ወልዲያም፣ እንደዚሁም ደግሞ አሁን በቀደም ለታም ደግሞ ወደ ሀይቅም ልክ ያለው ባለሙያዎችን አሁንም ይቀጥላል። ሁላችሁም አናግሩኝ። የፈለጋችሁት ቦታ ላይ በምትፈልጉት አይነት ዲዛይን በተገቢ የሚሰሩ ባለሙያዎችን እየላኩኝ በስነ ስርዓት የሚሰራላችሁ ይሆናል። እንግዲህ የአብሮነት ተግባራዊ ቻናል ነውና ሁላችሁም ሰብስክራይብ እያደረጋችሁ ቻናሉን እንድትቀላቀሉ ስንል እንጋብዛለን። እንዲሁም ደግሞ እንዲቀርብላችሁ የምትፈልጉትን ምንም አይነት ፕሮግራም ካለ ኮመንት ላይ አስቀምጡልኝ። በኮመንታችሁ አማካኝነት ፕሮግራም ይዤላችሁ የምቀርብ ይሆናል። ለዛሬ የነበረን ቆይታ ይህን ይመስል ነበር። በሌላ ባህሪፍ ፕሮግራም እስከምንገናኝ ሰላም ሁኑ፣ ቸር ሰንብቱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።